ጀሮ ያለው ይስማ፣ ልብ ያለው ልብ ይበል። ይህ የበረኞቹ ቅዱሳን አባቶቻችን የንስሐ ግቡ ጥሪ ነው። ቢያንስ ለ21 የተዋህዶ ልጆች ሸር በማድረግ ክርስቲያናዊ ግዴታችሁን ተወጡ፣ እንወጣ። ነገ ከባድ የመከራ ጊዜ ያለና ዛሬውኑ ንስሐ ገብታችሁ ተዘጋጁ። በኢትዮጵያ አቆጣጠር 2012 2013 2014 የኢትዮጵያ የምጥ ዘመናት ናቸው። ንስሐ ያልገባ በቶሎ ንስሐ ይግባ። ንስሐ የገባ ደግሞ በየሳምንቱ ለነፍስ አባቱ ራሱን ያስመርምር። ስጋው ደግሞ ተቀበሉ። ንስሐ የገቡ ሰዎች ብቻ ጨለማውን ይሻገሩታል። ንጉሱ ከመምጣቱ በፊት አንበጣ ጎርባጣው የግድ ማስተካከል አለበት። አዎ አባጣ ጎርባጣውን ማስተካከል አለበት። ተራራው ዝቅ ማለት አለበት። ጉድባው ጉድጓድ መሙላት አለበት። በኢትዮጵያ ዘመን አቆጣጠር እስከ 2014 መጨረሻ ድረስ መከራው እንዲሁ ይቀጥላል። ዘመኑ የምንጣሮ ዘመን ነው። ከኢትዮጵያ መከራ ፍጻሜ በኋላ የመላው ዓለም መከራ ዳግም ከዚያ በኋላ ይጀምራል። በቶሎ ንስሐ ገብታችሁ የታዘዛችሁትን ቀኖና ፈጽሙ። ዜጎች ቀን በቀን ይታረዳሉ። አለቃው ይበዛል፣ አዛዥ እንጂ ታዛዥ አይኖርም። ሁሉ አለቃ ሁሉ አዛዥ ይሆናል። ፍትህና ህግ ስፍራቸውን ለቀው ይሰደዳሉ። ትርምስምሱም ይወጣል። የሚያዝ የሚጨብጠው ይጠፋል። ክስ አድማጩ አይኖርም። ወታደር ግራ ይጋባል። ዜጎች አማራጭ ያጣሉ። የውስጥም የውጭም ጠላቶች መግቢያ ቀዳዳይ ይሰፋላቸዋል። በአራቱም አቅጣጫ ኢትዮጵያ ትወረራለች። ሰላም በማስከበር በሚል ሰበብን በሁለት ኃያላት ሀገራት የሚመሩ 7 የሙስሊም ሀገራት በኢትዮጵያ ምድር ላይ እሳት ያዘንባሉ። በአሰብ ወደብ ላይ በልዩ ሁኔታ የተከማቸው የጦር መሳሪያ በኢትዮጵያ ምድር ላይ እንደ በረዶ ይዘንባል። ብዙ ፍጆታም ይሆናል። ኦርቶዶክሳውያን በያሉበት በየተገኙበት እንደ ከብት ይታረዳሉ። ኢትዮጵያ ምድር በደም ትጨቀያለች። የደም ጎርፍ የደም እንባ በምድሪቱ ላይ ይፈሳል። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። ክፉ ረሃብ በኢትዮጵያ ይመጣል። የሚበላ የሚጠጣ ከምድሪቱ ይጠፋል። ከጦርነቱ የተረፈውን ሕዝብ ረሃብ ይፈጀዋል። በስደት ምክንያት የአብይ ጾም የማይጾምበት ጊዜ ይመጣል። በረሃብ ጊዜ ግን ጥቂቶቹ የመትረፊያ ገዳማት ግን አሉ። ሰው የሚተርፍባቸው ገዳማትና አድባራት አሉ። ታቦተ ኢየሱስ ያለባቸው ገዳማትና አድባራት በሙሉ ሰው ይተርፋባቸዋል። በጊዜው እስካሁን ዝግ የሆኑ ዋሻዎች ይከፈታሉ። የሚተርፉ ኢትዮጵያውያንም በዚያ ይጠለላሉ። ካሁኑ ጨውን እና የማይነቅሱ እህሎች አከማቹ። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። ከዚያም ክፉ በሽታ ይመጣል። ክፉ ወረርሽኝ ይከሰታል። ወረርሽኙ የ12 ሰዓት እድሜ ብቻ የሚሰጥ ክፉ በሽታ ሲሆን ይህም ጦርነቱን ረሃቡን ተከትሎ ይመጣል። መፍትሄው ንስሐ መግባት፣ ስጋው ደሙ መቀበል ነው። አባቶች እንዲህ አሉ፣ ነገ ንስሐን የሚቀበል ካህንም ላታገኙ ትችላላችሁና ይህንን መልእክት
የማንበብ እድል የገጠማችሁ በዚሁ ፔሽወር ፈንታውን እኔ በማሰማችሁ በዚህ ቻናል ማዳመጥ እድሉን ያገኛችሁ ልጆቻችን ሆይ ጨርቄን ማቄን ሳትሉ ወገቤን ደረቴን ሳትሉ ምክንያት ሳትደረድሩ ዛሬውኑ ንስሐ ግቡ። ንስሐ ግቡ። ንስሐ ግቡ። ንስሐ ግቡ። 2015 በዘመነ ሉቃስ ንጉሱ ይመጣል። ከሳምንት ዝናብ ይዘንባል። የፈሰሰውን ደም አጥቦ ያስወግዳል። ምድር ትባረካለች። የተረፉ ሰዎች እርስ በርስ ይፈቃቀራሉ። ጠማማ ሰው አይኖርም። ንጉሱ ቴዎድሮስ በፍቅር ለአርባ ዓመታት ይመራል። በመሃል አገር በአዲስ አበባ እና በመላው ኢትዮጵያ ከተሞች የምትኖሩ ልጆቻችን ሆይ እነሆ አስቀድሞ በአባቶቻችን የተነገረውን ፈጸም ግድ ነውና ልብ ያለው ልብ ይበል። በኋለኛው ጊዜ አልሰማንም አላየንም እንዳትሉ እነሆ ከመከራው አስቀድመ ይህ መልእክት ከብዙ በጥቂቱ አእምሮ በሚመጥ ልብ በሚገዛ መልኩ ለመላው ሕዝበ ክርስቲያን አስተላልፈናል። በጸሎት የምንለምንና የምንማልድ ሁላችንም በሰላም በመንፈስ ይጠብቀን ፍቅርንም ይስጠን አይነ ልቦናችንን ያብራልን ፍቃዱም ሆኖ ጸሎታችንን ይቀበል ዘንድ ቀርበን እግዚአብሔርን ለምነው አውቀን በሀብቱ እናድግ ዘንድ በእርሱም ስም እንመካ ዘንድ በነቢያት በሐዋርያት መሠረት ላይ እንታነጽ ዘንድ እንግዲህ በመንፈስ ቅዱስ እንነሳ ቀርበን አምላካችን እግዚአብሔርን እንለምነው ወደ ወዶ ጸሎታችንን ይቀበል ዘንድ አሜን። ንስሐ ግቡ። ንስሐ ግቡ። ንስሐ ግቡ። ቅዱስ አባ ዘወንጌል ፍካር ኢየሱስ ራዬ ባሩክ የአባቶች ትንቢት። በድጋሜ ይህንን ቪዲዮ አንድ ሰው ለ21 ምዕመናን ለመላው ሕዝበ ክርስቲያን መልእክቱ እንዲደርስ ዛሬውኑ አሁኑኑ ሸር በማድረግ የአባቶቻችንን አደራ እንወጣ ይወጡ። ጆሮ ያለው ይስማ። ልብ ያለው ልብ ይበል። መንግሥተ ሰማያት ቀርባለችና ንስሐ ግቡ። የምናየው ጊዜ ክፉ ነው። እህት በእህት ወንድም በወንድሙ ሚስት በባል ባል በሚስቱ መንግሥት በሕዝብ ሕዝብ በመንግሥቱ የተጨቃከነበት ዘመን። ብዙዎችን ታሪክ በዚህ ቻናል አቅርቤላችኋለሁ። ብዙዎችን ታሪክ ለእናንተ በዓለማቱ እየተደረጉ ያሉን በሀገራችን ያሉ ነገሮችን ሁሉ በቀልድም በሌላም ያስመስልኩ ብዙ ጊዜ አስተላልፍላችኋለሁ። ስንቶቻችሁ ግን ልብ እንዳላችሁ አላቅም። እኔ ግን እላለሁ እኔን አትመልከቱ፣ መልእክቱን ግን አዳምጣችሁ ተጠቀሙበት። በድጋሚ ይህንን የበረኞቹን ቅዱሳን አባቶች የንስሐ ግቡ ጥሪ የሰማችሁ ሁሉ አንድ ሰው ለ21 ምዕመናን ወይም የተዋሕዶ ልጆች ሸር እንዲያደርግ ክርስቲያናዊ ግዴታ አለበት። ክርስቲያናዊ ግዴታችንን እንወጣ። እግዚአብሔር ኢትዮጵያን ይባርክ።
እኛንም ለንሰሀ ሞት ያብቃን። ሰላም ሁኑ። ይህ የወንድማችሁ የሽፈር ፈንታው ዩቲዩብ ቻናል ነው። በዚህ ቻናል የተለያዩ መረጃዎችን በየለቱ ለእናንተ አቀርባለሁ። ቻናሉ ሰብስክራይብ አድርጉ። ቤተሰብ ሁኑ። መልእክቶቹ ይቀጥላሉ። ሰላም።